የአርቲስት ሳሮን አየልኝ ፍቅረኛ የሆነው ኬንያዊው ዊሊ ፖል አፍሪካን ኤክስፒሪያንስ ከሚለው አዲስ አልበሙ ላይ ለሳሮን እንዳዜመላት አስታውቋል። አልበሙ 17 ዘፈኖች ሲኖሩት ማይ ውማን የሚል በሶስተኛ ቁጥር ላይ ተቀምጧል። እዚህ ውስጥ እንደሆነ ይገመታል። ዊሊ ፖል በኢንስታግራሙ ስለ ዘፈኑ እንዲህ ብሏል። በአልበሜ ላይ ኢትዮጵያዊ ዘፈን አካትቻለሁ። ይቺ ልጅ ሳሮንን ማለቱ ነው። ወላሂ ቆንጆ ናት ሲል አሞካሽቶ ይህንንም ቪዲዮ አብሮ አያይዞ ለቋል። አልበሙ እንግዲህ በቅርቡ ገበያ ላይ እንደሚውል ይታወቃል። በተያዘና አርቲስት ሳሮን አየልኝ ላስቀየምኳችሁ አፉ በሉኝ ይቅርታ በሉኝ ስትል ተደምጣለች። እንዳላጠፋው ባቅም ይቅርታይ ይድረሳችሁ ስትልም ተደምጣለች። ስለመሳሳሟም ተጠይቃ የመለሰችው መልስ የሚገርም መልስ ነው። ሳሮን ያለችው እንደዚህ ነው፣ የራሴን ሰው ነው የሳምኩት በማለት አጭር መልስ ሰጣለች። የሰው ባል አልነጠኩም ወይ ደግሞ የሰው ጓደኛ አልወሰድኩም፣ የራሴን ጓደኛ ነው የሳምኩት። ስለዚህ ይሄ መብቴ ነው፣ መብቴን ደግሞ ፕራክቲስ ማድረግ እችላለሁ በማለት ነው የመለሰችው። እኛም እንግዲህ የራስሽን ሰው እንደፈለግሽ ማድረግ መብታለሽ፣ እንኳን ደስ አለሽ በማለት የዊሊ ፖልን ደግሞ አዲሱን ዘፈን አዲሱን አልበም ለመስማት ያብቃን። በተለይ ላንቺ ያዘምልሽን መስማት ጓክተናል። አሪፍ ነው ኢትዮጵያና ኬንያን በዚህ መልኩ ማቀራረብሽም ትልቅ ነገር ነው ብዬ ነው ማምነው። ከዚሁ ከመዝናኛ መረጃ ሳንወጣ ሰሞኑን በሰፊው ጎዳና ላይ ወጥቷል ተብሎ ሲወራበት የነበረው ታዋቂውና ዝነኛው ቴዎድሮስ ታደሰ በኒውዮርክ እንደተገኘ እየተገለጸ ነው። የሰፈር ልጆችና ቤተሰቡ ባደረጉት ያልታከተ ጥረት በቅርቡ ወደ ህክምና እንደሚገባም ታውቋል። እዚህ ምስሉ ላይ እንደምታዩት እንግዲህ ይሄ አዲስ ፎቶ በኒውዮርክ የተነሳው ፎቶ ነው። ቴዲ እንግዲህ እንመስሏል። አሁን ያለበት ሁኔታ ያው ቤተሰቡ ጓደኞቹ የሚያቁት ሁሉ ተረባርበው ወደ ሐኪም ቤት እንዲገባ ጥረት ያደረጉ ይገኛሉ። በቴዲ ዙሪያ ያለው አዲስ ነገር ይሄ ነው። ተከታትለን ደግሞ ስለ ህክምናው ስለ ሁኔታዎቹ እናቀርብላችሁ መሆኑን ማሳወቅ እንወዳለን። ድንቋ መሲ መሰረት መብራቴ ለልብ ህሙማን ህፃናት መርጃ የሚገርም ብር አሰባስባለች። በሰሜን አሜሪካ የነበረኝን የገቢ ማሰባሰቢያ መርሃ ግብር በማስመልከት በስኬት መመለሴን አጋርቼ ነበር ብላለች። ለዚህ የተቀደሰ አላማ እውን መሆን ዋጋ የከፈሉ ውድ ኢትዮጵያን ወገኖችን ለማመስገን በዛሬው ዕለት በኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የሚዲያ ባለሙያዎች በተገኙበት የምስጋና መርሃ ግብር ተካሂዷል። በስድስት ከተሞች ከነበረ የመርሃ ግብር የተሰበሰበ እና ከግለሰቦች እንዲሁም ዲሲ ላይ ከተካሄደው ታላቁ ሩጫ ከ500 ተሳታፊዎች በተገኘ 5% ገቢ በአጠቃላይ $126,000 በእለቱ ምንዛሬ 6 ሚሊዮን ብር ለልብ ማዕከሉ ገቢ አድርጌያለሁ ብላለች። ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን የተሰበሩ ልቦችን ለመጠገን ላወላችሁ፣ ያልተቆጠበ ፍቅራችሁን ለቸራችሁኝ፣ ህልሜ እንዲሳካ በብዙ ለደከማችሁ ቅኖች በራሴና በልብ ማዕከሉ ስም ልባዊ ምስጋናን አቀርባለሁ ብላለች። እንግዲህ መሲ በጣም የሚማርክ ደስ የሚል ነገር እየሰራችልን ትገኛለች። እነዚህ የልብ ህሙማን ማዕከልን በሰፊው እየደገፈች ትገኛለች እና አምባሳደር ናት። በራሷ ተነሳሽነት እንግዲህ አሜሪካ ድረስ በመሄድ እስከ 6 ሚሊዮን ብር በላይ አሰባስባ አስረክባለች። እውነትችን ሴት ዓለም አድነቅ አይቻልም። ፈጣሪ ውለታሽን ይመልስ ነው የምንለው። ፍጹም የተባረከና ድንቅ የሆነ ስራን የሰራሽው። አየር ኃይላችን ዛሬም በተመረጡ ቦታዎች ላይ ድብደባ አድርጓል። በተለይ በአድዋ የሚገኝ አንድ የልብስ ፋብሪካን
መንግስት እንዳለው እንግዲህ የኢትዮጵያንና የኤርትራን የመከላከያ ዩኒፎርም አስመስሎ ያመረተ የሚገኝን ቦታ እንደደበደበና ድብደባውም ውጤታማ እንደሆነ አሳውቆ በተጨማሪም ማጽብሪ ላይ የሚገኝ አንድ ማስልጠኛ ላይ ጥቃት ፈጽሟል። መንግስት እንዳሳወቀው ምንም አይነት የሰው ጉዳት እንዳላደረሰና ያለመውን ቦታ እንደመታ አስታውቋል። እንግዲህ መንግስት ሰሞኑን በሰፊው በአየር ኃይላችን የታገዘ የተመረጡ ቦታዎችን እየደበደበ ይገኛል። አቶ ጌታቸው ረዳ ሁኔታውን አስመልክተው ዛሬም በፌስቡክም በትዊተራቸው አጭር መልእክት አስተላልፈዋል። የአድዋ ቴክስታይልን ከዚህ በፊትም አውድመውት ነበረ፣ የቀረውን ዛሬ አውድመውታል በማለት አስተያየታቸውን ሰጥተዋል። ደሴና ኮምቦልቻ ለመግባት የሞትሞቱን እየጣረ የሚገኘው ህዋት እችን ሁለት ቀን በተባበረ ክንድ ወደ ኋላ እንዲሸሽ እየተደረገ ይገኛል። መከላከያ እንደዚሁም የሙሉ የአማራ ህዝብ ማለት ይቻላል እየተከላከለው ያሰበውን ዘረፋ እስካሁን ድረስ አይፈጽምም ብለን ነው የምናምነው። ትንቢቱ እንደሚለው የህዋት መጨረሻ ወሎ እንደሚሆን ምንም ጥርጥር የለውም። በመጨረሻም ኢትዮጵያውን ሸዋዚንገር ሳጅን ሀሰን አብዱን ታስታውስታላችሁ? ጦርነቱ እንደጀመረ አካባቢ በተለይ በአማራ ቴሌቪዥን ሲደነቅ ሲሞገስ የነበረ ልጅ ነው። አሁን ግን ያለበት ሁኔታ እጅግ ነው የሚያሳዝነው። ትላንት በወጣው ቃለ መጠይቁ ላይ በሰጠው አስተያየት እኔ ልቤ ተሰብሯል፣ አዝኛለሁኝም ምን ሆኖ ጠፋ ልጅ ተማረከ ወይ ደግሞ ህይወቱ አለፈ ወይ ብለን ስንሰጋ በማይረባ ፖለቲካ ተጠለፍልፎ ልጁን እንግዲህ በአሁን ሰዓት ሙሉ በሙሉ ትጥቅ ፈቶ ይገኛል። እኔ የወሎ ኦሮሞ ነኝ፣ የወሎ ኦሮሞ ስለሆንኩኝ ኦነግህ ነህ ኦነግ ሸኔ ነህ ብለው ነው አንዳንድ አመራሮች ትጥቅ ያስፈቱኝ በማለት ቅሬታውን አቅርቧል። እኔ የወሎ ኦሮሞ ነኝ፣ ከኦነግ ሸኔ ጋር ምንም የሚያገናኝ ነገር የለም። አንዳንድ መልካም ያልሆኑ ለኢትዮጵያ መልካም ማያስቡ ካድሬዎች ናቸው ለዚህ የዳረቡኝ በማለት ተመልሶ ትጥቁን እንዲሰጡትና ወደ ዘመቻው እንዲቀላቀል በአጽንኦት ጠይቋል። የወሎ ኦሮሞዎች ላይ የደረሰ ያለውን በደልም አስረድቷል። አንዳንድ ባለስልጣናት ሁላችንንም ኦነግ ሸኔ ናቸው ብሎ በመፈረጅ ትጥቅ እያስፈቱን ይገኛሉ። እንዝመትም ስንል እምነቱና ትረስቱ የላቸውም በማለት ያለውን ሀዘንና ቅሬታ አቅርቧል። አባቶቻችን አንድ የሚተርቱት ተረት አለ። ኢትዮጵያ ሀገሬ ሞኝነሽ ትላላ፣ የሞተልሽ ቀርቶ የገደለሽ በላ ይባላል እና በዛ ጭንቅ ሰዓት ላይ ያንን የሚያክል ተጋድሎ ያደረገን ልጅ በፖለቲካ ሸፍጥ እዚህ አድርሰውታል። አይሆፕ የክልሉ መንግስት ይህንን ቃለ መጠይቁንና ቅሬታውን ሰምቶ ወደሚወደው ስራው ይመልሰዋል ብዬ ተስፋ አድርጋለሁኝ። ወዳችሁና ፈቅዳችሁ ስላዳመጣችሁን እናመሰግናለን። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ ይሁኑ። ደግመን እስከምንገናኝ ድረስ በሰላም በፍቅር ቆዩኝ። ኢትዮጵያ ለዘላለም ትኑር።